የኦሮሚያ ልማት ማህበር የአዲስ አበባ ቅርንጫፍ ከወረዳ ጀምሮ በ11ዱም ክፍለ ከተሞች ሲያካሄድ የቆየውን የገቢ ማሰባሰቢያ ኮንፈረንስ ማጠቃለያ በዛሬው ዕለት በአንድነት ፓርክ አካሂዷል። ማህበሩ በ1985 ዓ.ም ተመረተ የተመሰረተና በርካታ አባላትን በውስጡ ያቀፈ ማህበር መሆኑ የተገለጸ ሲሆን ባለፉት አመታትም ከ10 ቢሊዮን ብር በላይ ከአባላቱ በማሰባሰብ ከ4000 በላይ ለተለያዩ ግልጋሎቶች የሚውሉ ፕሮጀክቶችን መስራት መቻሉ ተገልጿል። ከዚህም ውስጥ በትምህርት፣ በእናቶች ጤናና በጤና ተቋማት ግንባታ ላይ ሲሰራቸው የቆዩ ስራዎች ተጠቃሽ መሆናቸው የተገለጸ ሲሆን የገቢ ማሰባሰቢያ ኮንፈረንስ መዝጊያ ላይ ፕሬዚዳንት ሳህለወርቅ ዘውዴም ኢትዮጵያውያን በተለያየ መልኩ መተባበር ሲችሉና የውስጥ አንድነታቸውን አስጠብቀው መንቀሳቀስ ሲችሉ መመከት የማይችሉት ነገር እንደሌለ ገልጸው ለዚህም ሊተጉ ይገባል ብለዋል። ልማት ኢትዮጵያችንን ወደፊት ለመውሰድ ብቸኛ ጉዳይ እንደሆነ ሁላችንም እናውቃለን። ሁላችንም መነሳት ያለብን እንደ አንድ ሰው ይሄንን እቺን ኢትዮጵያ ለማልማት ነው። እናንተን ለዚህ በዓል ለዚህ ስነ ስርዓት እንኳን አደረሳችሁ ይያልኩኝ። ነገር ግን ቆርጠን ነገ ለሚመጣው ቀን ተያይዘን ሁላችንም እንደ አንድ አገር ከየትም እንሁን እቺን ኢትዮጵያ ከፍ ማድረግ አለብን። መገፋትን እናውቃለን፣ ትግልንም እንዲሁ፣ ከሁሉ በላይ ግን ማሸነፍን እናውቃለን በማለት በመርሃ ግብሩ ላይ ንግግራቸውን የጀመሩት ጠቅላይ ሚኒስትር አብይ አህመድ አሁን የመጣው ለውጥ ሁሉም ብሔር ብሔረሰብ በጋራ ዋጋ ከፍሎ ያመጣው ለውጥ በመሆኑ ይህንን ለመጠበቅ ለማስቀጠልና ኢትዮጵያን ለማሻገርም ልንሰራ ይገባል ብለዋል። አመከኑራ ኤገሙ ቀብሶምት ሞአቹምት ኢሰው ጎተኒት። አሁን ከኛ የሚጠበቀው ትግል አይደለም ማሸነፍም አይደለም። ይሄንንማ ቀድማችሁ አድርጋችሁታል። አሁን ከኛ የሚጠበቀው ድላችንን በአግባቡ ጠብቀን ማቆየት ነው። ይሄን ማድረግ እንደምትችሉ ደግሞ እርግጠኛ ነኝ። ኢትዮጵያ የሁላችንም ሀገር ናት። ለአፍሪካ ተምሳሌትም እንሆናለን። ይሄን ከማድረግም ማንንም ሊያስቆመን አይችልም። ፈቅ አፍሪካኑታና ከነጣቡ ከንደንደው ወምቱ እንጅሩ። ከውጭና ከውስጥ የተደቀኑብንን ችግሮች በአሸናፊነት ለመሻገርም አንድነትን መጠበቅ ወሳኝ መሆኑን የገለጹት ጠቅላይ ሚኒስትሩ መረጋጋት፣ መደማመጥ፣ መተሳሰብና አርቆ ማሰብ ለተጀመረው የልማት ስራ ወሳኝ በመሆኑም ልንጠብቀውና ልንተገብረው ይገባል ብለዋል። ተኩማ ከሰን እገጣ ተኩማ ቢያይ አንድነታችሁን ጠብቁ። የሀገርንም አንድነት እንደጸው ኢትዮጵያ የናንተ ሀገርናትና ምትጠብቋትም ምታለሟትም ምታሳድጓትም የምታሻግሯትም እናንተው ናችሁ። ለዚህ ደግሞ ተስፋችን እናንተው ህዝቦቻችን ናችሁና በጋራ ሁነን የሀገራችንን አንድነት እናስጠብቃለን። ወዲንታኔ ቢየገኝ እግኔ ጉድስኔ ተኩማ ኢትዮጵያኔ እግና። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም አሁን ላይ ኢትዮጵያን በተለያየ መልኩ እየገጠሟት ያሉ ችግሮችን በጽናትና በብልሃት በማለፍ እንደምትሻገረው ገልጸው ለዚህ ደግሞ አንድነትን ማጠንከር ቅድሚያ ሊሰጠው የሚገባ መሆኑን አስተዋል። በአሁኑ ሰዓት ብዙ ፈተናዎች ተጋርጠውብናል። ለዘመናት ኢትዮጵያ ብዙ ፈተናዎችን እየተጋፈጠች እውነትን እዛ እየተሻገረች መጣለች። አሁንም በማበር በመተባበር የሚያምርብንን መንገድ ይዘን ልማትን አጥብቀን ሁሉንም ፈተናዎችና ጫናዎች እንሻገራለን። እመኑኝ እውነት ነው ያዝነው እንሻገራለን። በኢትዮጵያ ጉብኝት እያደረጉ የሚገኙት የአፍሪካ ልማት ባንክ ፕሬዝዳንት አክኒው በበኩላቸው ባንኩ 1.7 ቢሊዮን ዶላር በሆነ ወጪ በኢትዮጵያ የተለያዩ የልማት ስራዎችን እያከናወነ መሆኑን ገልጸው በቀጣይም ባንኩ በግብርና ትራንስፎርሜሽን፣ በትራንስፖርት፣ በኃይል፣ በንጽህናና በሌሎች ዘርፎች ላይ በሚሰሩ ስራዎች ላይ በጀመረው አግባብ አጋርነቱን አጠናክሮ እንደሚቀጥል ነው የገለጹት። ዛሬ በአንድነት ፓርክ የመዝጊያ ኮንፈረንሱን ያካሄደው የኦሮሚያ ልማት ማህበር የአዲስ አበባ ቅርንጫፍም በወረዳዎችና በክፍለ ከተሞች ላይ ሲያካሂድ በነበረው የገቢ ማሰባሰቢያ ኮንፈረንስ ከ300 ሚሊዮን ብር በላይ ማሰባሰብና ከ55000 በላይ አዳዲስ አባላትን ማፍራት መቻሉን የገለጹት የማህበሩ የቦርድ ምክትል ሰብሳቢና የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በቋንቋ በአካባቢና መሰል ልዩነቶች ሳይከፋፈል ለጋራ ልማት እየሰራ ላለው ማህበሩ በአዲስ አበባ የተለያዩ ሞሎች፣ ትምህርት ቤቶች፣ መኖሪያ ቤቶች፣ ፓርኪንግና መሰል ግልጋሎቶችን የሚሰጡ ግንባታዎች የሚያከናውኑበት 50000 ካሬ መሬት ለልማት ማህበሩ መበርከቱን አንስተዋል። ይህንን የልማት ቦታ ስንሰጥ በተባለው ልክ በተባለው ጥራት እንደሚሰራ እምነቱ አለን። እዚህ የተገኛችሁ ሁሉ አንድ ኮንፈረንስ ላይ ተሳትፋችሁ መሄድ ሳይሆን ከኦሮሚያ ልማት ማህበር ጎን በመቆም ይህንን ትልቅ ዓላማ ያለው ከተማችንንም የሚያለማ የሚያስውብ ለልማት ማህበሩም ደግሞ ቋሚ ገቢ መሆን የሚችል ስለሆነ
እንድትተባበሩ ላለውኝ እጅግ አድርጌ አመሰግናለሁ። ልማቷ የተፋጠነና በሁሉ መልኩ ያደገች ሀገር መፍጠር የመንግስት ኃላፊነት ብቻ ሳይሆን የእያንዳንዱ ዜጋ ኃላፊነት መሆኑን ተረድተው ለአመታት የማህበሩ አባል በመሆን እንደ ማህበርም ሆነ በግልም በተለያዩ የልማት ስራዎች ላይ ሲሳተፉ መቆየታቸውን የነገሩን የማህበሩ አባላትም በዛሬው ዕለት በከተማ አስተዳደሩ የተሰጠው እውቅና ለተሻለ ስራ የሚያነሳሳቸው መሆኑንና ለዚህም እንደሚሰሩ ነው የነገሩን። ከተማሪነት ጊዜ ጀምሮ ነው የዛሬ 12 ዓመት አካባቢ ነው አባል የሆንኩት። ከተማሪነት ጀምሮ እስከ ዛሬ አሁን ሻል ወዳለ ነገር እነሱ ራሱ የሚያስፈልጋቸው ፕሮጀክት እስከ መገንባት ድረስ ደርሻለሁ። ዛሬ ላይ ለምሳሌ ቢሾፍቱ የሚገኘው አዳሪ ትምህርት ቤት ውስጥ 5.5 ሚሊዮን ብር የሚፈጅ ዲጂታል ላይብረሪ በራሴ በሙሉ ወጪ በራሴ እየገነባው ነው። ህዝብን የሚጠቅም መንግስት ያልደረሰባቸውን ቦታዎች በልማት በማዳረስ አዳሪ ትምህርት ቤቶችን ተማሪዎችን በማስተማር በማገዝ ጥሩ ስራ መስራታችንን የሚያሳይ ስለሆነ የበለጠ አነሳስቶን በቀጣይ ከዚህ በተሻለ ሁኔታ የተሻለ ሰርተን የተሻለ ውጤት እንድናመጣ ያተጋናል ማለት ነው።